سلام ተመልካቾቻችን ስለ ህይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ህይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ህይወት ፍርድ የተሰጠባቸውን እውነተኛ አንቺል ታሪኮችን ለእናንተ ለተመልካቾች በድራማ መልክ ያቀርባብርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። የባሏን ልብና የባሏን ፍቅር ካጣች አስር ድፍን አመታት ያለፋት ይህች ግለሰብ ዓለም ሁሉ ጨልሞባት ዛሬ የትኛውንም ዋጋ ከፍላ የ31 አመት የትዳር አጋሯን ከዚህች ወጣት ለማስጣል የምታደርገው ሁሉ ወደ ክፉ ተቀይሮ ውጥረት ፈጥሯል። ይህች ግለሰብ ሙሉና ይህች ወጣት ዊንታ ግን እሌ የተያዙበት በ65 አመቱ አዛውንት ሲሆን የሁለቱ ሴቶች ሽሚያ ያስደሰተው ግለሰብ ደግሞ አዲሷን ፍቅረኛውን አንግሶ የልጆቹን እናት አዋርዶ ልጆቹን አንገታ ስደፍቶ ሁሉን ሰው ንቆ የሚፈጽመው ድርጊት ብቻ ሳይሆን የወሰነው አደገኛ ውሳኔ ግን ሊበርድ የማይችል ጸብ በፍቅረኛውና በህጋዊ ሚስቱ መሃል ተፈጥሮ በመጨረሻ የአንድ ሰው ህይወት አለፈ። ሁለት ሴቶችን ያፋጀው ይህ ግለሰብ ሚስት ወይስ አዲሷን ፍቅረኛውን ማን ከሶስቱ ህይወቱን አጣ? ማንስ ወደ ማረሚያ ቤት አቀና? ሚለውን ለማወቅ የዛሬውን ስለ ህይወት ፕሮግራማችን ተከታተሉን ስንል ጋበዝናችሁ። ስለ ህይወት ቲቪ ይህ ቤተሰብ ለሚያውቀው ሁሉ ከውጭ ሲታይ ሰላማዊ ስኬታማ ብቻ ሳይሆን የሚደነቅ ይመስላል። ባልና ሚስት ከተጋቡ 31 ዓመት የሆናቸው ሲሆን ልጆች ወልደው አሳድገው ዛሬ የልጅ ልጅ አይተዋል። ታዲያ ልጆቻቸው ባልና ሚስቱ አውቀውት የቤታቸው ሚስጥር ተሸፍኖ ለዓመታት ሲኖሩ አባትና እናት በትዳር ዘመናቸው ለልጅ ብቻ ሳይሆን በገንዘብ በሀብት ተባርከዋል። ያለ ገንዘብ ችግር ልጆቻቸውን ሲያሳድጉ የሚፈልጉትን ለማሟላት ግን አባት ጉልበቱን ጊዜውን ሳይቆጥብ በትጋት ሲሰራና ልጆቿን ለማሳደግ የውጭውን ዓለም ትታ ከቤት ተቀምጣ ዛሬ ላሉበት ደርሳለች። ከዓመት ዓመት ሀብት ተበራከተ፣ ኑሮ ተቀየረ። የሚያውቃቸው ሁሉ ግን እስኪቀና በረከታቸው በየቀኑ ጨመረ። ነገር ግን ማንም የማያውቀው ችግር በቤታቸው ተደብቆ የኖረው በሀብት መጠን በጨመረ ቁጥር ባልና ሚስቱ ሐሳባቸው ተለይቶ ለመግባባት አቅቷቸው ለዓመታት ሲነታረኩ ልጆቻቸው አስተዋሉ። የቤት ሰራተኛ ሲሆን ላለፉት 10 ዓመታት አልጋ ለይተው ኖረዋል። በአንድ ቤት ሆነው የተለያየ ማዕድ የሚቀርብላቸው ባልና ሚስት ከመከራከር ሌላ ግንኙነት የላቸውም። ሚስት ሙሉ ድጋፍ ከልጆቿ አግኝታ ባል በቤቱ ባይተዋር ሆኖ ሲኖር፣ ውጭ ያሉት ሆኑ አገር ውስጥ ያሉት ማናቸውም ጋር ከሰላምታ የዘለለ ነገር የለውም። ነገር ግን ያለፉት 10 ዓመታት ለሁለቱም ፈተና ሆነባቸው። በብስጭት በጸብና ባለመግባባት ሲኖሩ በርካታ ጊዜ ለመፋታት አስበው ትተውታል። ባል ውጭ አገር ለምትገኝ ታናሽ እህቱ የሚከፋት ግን መታመም ሲጀምር ነበር። እህቱ አሁን በየጊዜው በህመሙ ምክንያት የሚወስደውን መድኃኒት እየላከችለት ባለችበት ወቅት ግን በስራ አጋጣሚ ይህችን ዊንታ የተባለች ወጣት ተዋወቀ። ታዲያ በጊዜ ሂደት መግባባት ሲጀምሩ ግንኙነታቸው ወደ ፍቅር ተቀይሮ ወልዶ የሚያደርሳትን ዊንታ ሲሆን ግን ሙሉ ለሙሉ ማንነቱ መቀየር ጀመረ።
تاديا لوت اوغن بهگاوي ميستو زند عدگن ياك اتاس نساسيون كوترو بكفاو نيتانبر نترقاتشو يباسبت. يادر لجوچو كتاچو البرد بلو باندت آرياسر منوروت قلة سبوچ تفرارتونا اندو باندو لاي يزاتو منور كجمرو ورا تلفو اهون فكرين يوان بموتيات اچو وينتاگن هزانوان مقواقوام اكتوات پوليست آبياك اربا شنتوان گتراست تكراكر بماسر جانبرنا يك ابرس نسرات تسرزو اسكرين لك من نامر مراي تلاكو گنا يموتون زينا كسماج كاند ساعت بوالا جمرو دقاقما ارگت انيونا بمتنا گرو بچا سايهون بماسر جان بمتاك اربو تكو ماستا علاقو مچم اسكرين لمرمرا هوسپيدال درس هدو اندیم مرمر بترگاگامي ادرگج بزو تكراكرا لج اونگن ياسكرين مرمرا وطيت اوناتون ياوت ال مكنياتوم يزانلت وينتان ناقل سبو عبروك انونسيا سالفو اما من يالسيون لموت ميابك اغناي دلم يالا چبت مكنيات قلسبون ستاوك او جمرو يالا بتن يتينا هونيتا سلم متاوك نبر ولتو كتواوك او جمرو بتريم ودافك ارك كقبو بوهلا تيناو تشاشلوال امتلو يقلسبو حاكيم يمتاو تيتسي تايغن اونات هالات يقلسبو يقل حاكيم بات ايك او مسارت لپولیس يلاكو يقلسو يقل هك منا تاريك مسارت لالفوت برکات تاورات كات ايناو ياغا قمسيون بكن سوست جزي سيوس جينا برو مدانيت بكن عاند جزي انديوس توس نوهينا برسيون يموتون مكنيات لماوغن اهونم يپولیس ياسكرين مرمراو تيت يتتبكنو قتلوغن يكبر سنسر آد يتفتس امو هكمنا كاللك ابوهالا سيون تابيك اربو كالي ستوت يمواجو هكاوي لجوش منم اينات مياسترات رونيتا اي تايبات شوم وينتاغن اللي زوات ونيتاون بايل تكتات تلالج بفتسوم دار سايدر سلماك امال فلقشم وينتا لك صبردو لياسنا نيت سبه سبه ودبيتو كيد ابوهالا بزاكابي يادفتاج هونيتاون تكتا تلالج مرجا فلقا بيچاسي هون عنداش نگر اغنيا لوبلا يازيچون عطبقج برگتم مواج فكرينوا هقاوي وكلنا تسطوت سلنبرا عند قداي اهون لا پوليس يزا قربج پوليس بامت اچو مرجا تقرمه وينتا يهين مواج بسفرو لميقين تابك اوك لن نيستاو كميستو غار تسمام توسيون هقاوي ميستو نا مواج لما فاتات وسنو باند ورقات لهقاوي وكيل فيچون دي فزم يتسمام مبتنو اندي ثاقن يشو ستبال عدقابي ملس يلي اللات سيون ليلاو وين تا يمتنا قروغن قلسابو هيواتو كاللفة كزاك انبوالا بالنا ميستفيت اميك اربوبات يفرد بيت كاترو اك اربج وين تا فكرينيوا ميستون فتو اسو لياغبان دا سبتاو قوال سلازي كما فاتاتا چوننا نبرت كما كافلات چو بفيت كادموت بلا بايل تردرا لج پوليس براسو منگر مرمراون سي كتل بريلا بكل ميست تترتا ست تتايك وين تانتتو تدارا چون لماستكا كلاس سبو شمنگلنا مكمت اچون گلزج بتلي لموتا كوابي تسمام تن بربلا علاقو مچم كوين تاگار لادر رگو از ايا في نگر سواننا لجو چون ايك ارتات ايكو كاسا كفلالو بلوين بردلالج تاريا لموتو مكنيات گن علاو كمب مالت ست ناگر ولتوم سيتوچ امينناغروت اجج اطراطاري نغر بوليس براسو منغد مرمراون سيقتل بيالوبت هوناو گن ميست كلجوچوا گار انديهم وينتا لبچوا انديو بسلك يتدواولو اميملاللسوت قالات يكرر متا وينتا تفوكرالچ بهگفيت تقوماللاچو بلا تزتالچ بليلا بكل ميستر دقمو 31 دامت يلفا ببتن لت باي بلا تسالك باتالج يتراري غنزب يلجو چونو بمالت تملس اللاتالج برقت
ميست لجو تشوانيزا اهون وراشنة تاچون لما الرقاقت منينك اساك اسكت لوال وينتا قلسبو بهيوتي يالا كسدات ويجي متاقنيو انداش نگري اللم وينتا يانقباق قباتكن كفكرين يواغار لينو روت ياسبو تيوت انجي غنزبو سلك الربت هيدا اللم بلا تنناقر اللج الو بالتا سيزوا وروغن بولتو سيتوش مكاكل يباس انجي يكزك ازيمت اصبال نبرم ليلا بكل كاسرامت بلاي عالقالي تو ينوروت نگرگن ميست هونو يتربك او زاري عدباباي من ناگر مجمرو يابسات جات ميست لتربك او يال چالت شو غمناسي قلتگن بزو سوين زند ترد تارين فتره باند بيت دبال هونو ولت گروب تفترو بالا بچاو سينور ميستگن لجو چواننا يبيت سراتن يا چون هلو يسوا درگا قلسبو بچن ياونو منورون ሁሉም ሲረዳ ነበር ሚስት መበሳጨትና ሚስትሯን ያጋለጠችውን ዊንታን ቂም የቋጠረችባት በዚህ መሃል ግን ሁሉን ነገር ወደ ጎን ትቶ እውነትን የሚያሳውቀው ያስክሬም ምርመራው ጤ ደረሰ እንግዲህ ሰው አመመኝ ብሎ በጊዜ ነበር ከስራ ቦታ ያወጣው ከስራ ቦታ እንደወጣም ያቀና ሆስፒታል ነበር ከሆስፒታል በጊዜ ነበር ቤቱ የደረሰው ቤት እንደደረሰ ቀጥታ ወደ መኝታው ነበር ሄደው አሞት ስለነበር ተኛ ከዛ በኋላ ግን ጧት ላይ ሞቶ ነው የተገኘው አልጋው ላይ ማለት ነው እንግዲህ እዚህ ጋር ይሄ ግለሰብ ታማሚ ቢሆንም ወይንም ደግሞ ብዙ የሚታመማቸው ነገሮች አሉ የሚል ታሪክ ቢኖረው በፍጹም ግን ለሞት የሚያበቃው ነገር አልነበረም ብላ የተከራከረች ያለችው ደግሞ አዲሷ ፍቅረኛው ስትሆን የምትወነጀለው በአዲሷ ፍቅረኛው ጥፋተኛ ተደርጋ ደግሞ እየተነገረ ያለችው ደግሞ ህጋዊ ሚስቱናት እንዲሞት ያደረገችው እንጂ በምንም ተአምር የሚታመመ ወይም ከሱ ጋር የኖረው ህመሙ ህይወቱን እንዲያጣም ያደርገው አይደለም ብላ ነው እንግዲህ በጣም እየወቀሰቻት ያለችው ማለት ነው ፖሊስ እንግዲህ አስክሬን ምርመራ ያደረጉ የህክምና ባለሙያዎች ጋር በመተባበር መጨረሻ ላይ ያወጣው አንድ የመደምደሚያ ሪፖርት አለ ያ ሪፖርት የሚለው ምንድነው እርግጥ ግለሰቡ አንገታቸው ላይ ከመሞታቸው በፊት የታነቁበት የመታነቅ ምልክት ሰውነታቸው ላይ አስክሬን ላይ ተገኝቷል ከዛ በተጨማሪ ደግሞ በሆድቃቸው ውስጥ የተመረዘ ምግብ ነበር ከዛ በተጨማሪ ደግሞ ፖሊስ ያገኘው ነገር ወይንም ከሐኪሞች የተረዳው ነገር ምንድነው ግለሰቡ የተገኘው ምግብ ማለት የተወሰነው ነገር ኢቭን ያልተፈጨ ምግብ ወይንም ደግሞ ይሄ እንደታኘከ ቀጥታ ወደ ሆዳቸው የገባው ነገር ነው ያገኘው እነዚህ ነገሮች ሁሉ ከምርመራ ከተደረገ በኋላ በርግጥም ሰውየው የተመረዘ ምግብ እንደበሉ በሐኪሞች በተገኘ የምርመራ ውጤት መሰረት ከዛ ቀጥሎ ፖሊስ ደግሞ የተለያዩ ነገሮችን በማደራጀት ፋይል ክስ ለመመስረት የሄደው ነገር ምንድነው የተመረዘ ነገር መብላታቸውን የሚያረጋግጥ ሪፖርት ነው ያወጣው ማለት ነው ግን አንገታቸው ላይ የተገኘ ደግሞ ሌላው የታነቁበት ምልክት ደግሞ አለ እንግዲህ በመርመራው እንደተረጋገጠው የተመረዘው ምግብ የሰጠቻቸው ራሷ ባለቤቱ ነች ህጋዊ ሚስቱ ህጋዊ ሚስታቸው ነው መድኃኒቱን የሰጠቻቸው እና ደግሞ ፖሊስ ይሄን ነገር እንደደረሰበት ባወቀች ጊዜ አምናለች በነጠላ አንቃ እንደገደለቻቸው ተናግራለች በጣም በጭካኔ የተሞላበት ተግባር ነው የፈጸመችው ለምንድነው ግለሰቡ ያንን የተመረዘ ምግብ በልተው ጣር ይዟቸው በሚያጣጥሩበት ሰዓት ወይንም ደግሞ እርዳታ ፈልገው እንድትሃድና አድኝኝ ይያሉ በሚለምኗት ሰዓት እሷ ግን በነጠላው አጭራሽ አነቀቻቸው ህይወታቸውን ነፍሳቸውን እንዲያልፍ ማለት ነውና ጅግ በጣም ጨካኝ ሴት ናት አዎ እንግዲህ የሰጠቻቸው መዳኒት እስኪ ገላቸው እንኳን አልታገሰችም ነበር ወዲያው ደግሞ ሄዳ አነቀቻቸው እዚህን ያህል ነበር የጨከነችው ግለሰቡ ህይወቱ እንዳለፈ ተሯሩጠው ለመቅበር ሲጣደፉ በፖሊስ አስቁማ አስክሬን እንዲመረመር ያደረገችው ዊንታ የጠረጠረችው እውነት ሆኖ በርግጥም ግለሰቡ ፍትህ እንዲያገኝ አድርጋለች ሀዘን በጎዳው ውስጧ ግን ዛሬ ሁሉም የወደደችው ሰው ላይ ጥቃት ያደረሱ የተባሉ በሙሉ ወደ ፍርድ ቤት ቀርበው ተገቢውን ቅጣት ተቀብለዋል በርግጥ ቅጣቱ ቢያስደስታትም በሀዘን ግን ልቧ ተሰብሯል ሚስት ወደ ማረሚያ ቤት ስታቀና የተባበሩት ልጆቿም በተሳተፉበት መጠን ተቀጣዋል ነገር ግን ሚስት ውጪ ያሉ ልጆቿ ጋር እስከ ወዲያኛው የተቆራረጡት በሰራቸው ተደናቅጠውና አዝነው ሲሆን በአሳዛኝ ሁኔታ ከ30 ዓመት በላይ በትግል የቆየው ቤተሰብ በዚህ ሁኔታ መጨረሻው አበቃ በሌላ በኩል
ሚስተር ተገልጦ እነት ታውቆ ያልጠበቀው ሲታወግን አብዛኛው ዘመድ ጓደኛ ለዊንታ እነት አላት ብሎ ከጎኗ ሊቆም ፈለጉ። ዊንታ ስከመጨረሻው ተሟግታ አሁን በራሷ ህይወት ላይ ስታተኩር ፍትህ እንዲያገኝ በማድረጓ የተደሰቱ የሟች ቤተሰብ ጓደኛና ወዳጆች ሁሉ ዛሬ ቤተሰብ አድርገዋት ሊያበረቷት በሌላ በኩል 31 አመት የቆየው ተዳርና ቤተሰብ ግን ቀን ሲያልፍ የደበዘዘ መምጣቱ ብዙዎችን አስቆጭቷል። ሁልጊዜ ከታሪኮቻችን መጨረሻ ምናነሳቸው በርካታ ጠቃሚ ሐሳቦች አሉ። ከነሱ ሐሳቦች መካከል እንግዲህ ምን መለከተው የዛሬ ባል ታሪኮቻችን ሚስትየው ያደረገችው የጭካኔ ተግባር ወይንም ደግሞ ይሄንን ያክል ውስጧ ምንድነው ይሄንን ነገር ያስደረጋት ብንል በጣም ብዙ ምክንያቶች ልንደረድር እንችላለን። ኡነቱን መታቀው ሷናት ሷ ውስጥ ነው ያለው ይሄንን ለዚህ ያደረሳትን ነገር። ነገር ግን በግምት እንደ መላምት مناስቀምጣቸው ነገሮች መካከል አንዱ እንግዲህ የቀናት ስሜት ነው። የሰው ልጅ በሰው ላይ ይሄን አክል ሲቀና ወንድም ሊቀና ይችላል ሴትም ሊቀና ይችላል ከምናየው ከዚህ ታሪክ የሰው ልጅ የቀናት መጠን በትዳር አጋር ላይ ብቻ አይደለም በስጋ ላይ በተለያየ ነገር ላይ ሰው ይቀናል። የቀናት ስሜት ማለት ደግሞ አይምሮአችን በትክክል እንዳያስብ የሚያደርግ ነገር ነው። ስለዚህ ያ ሰው የቀናበት ነገር እስኪጠፋ ድረስ ያ ሰው የቀናበት ነገር እስኪበላሽ ድረስ ፈጣሪንም በመድፈር ህግንም በመድፈር ባለመፍራት የሚፈጸሙ በርካታ ተግባሮች እንዳሉ የዛሬ ባለ ታሪካችን ማረጋገጫ ወይንም ደግሞ ምሳሌ የምትሆን ሴት ናት። ከእናት ረጅም አመት አብሮ ከኖረ ሴት የማይጠበቅ ተግባር ነው ያደረገችው። ብዙ ጊዜ እንደዚህ እናቶች ወይንም ደግሞ ሴቶች ብለን سنናስቀምጥ የሚበደሉ እንጂ የሚበድሉ አይደሉም። ነገር ግን እንደዚህ አይነት ባለ ታሪኮችም አሉ። እንደዚህ አይነት ከሴት ልጅ የማይጠበቅ እጅግ በጣም ጥልቅ የሆነ የጭካኔ ተግባር የሚፈጽሙ ሴቶች አሉ። ስለዚህ ካልሆነ ነገሩ ማይሰራ ከሆነ የማይመስል ነገር ወይንም ደግሞ የማይሳካ ከመሰለን ስለምንድን ነው ከሚቀና ሰው ጋር አብረን ምን ኖሮ የቀናት ተግባሩን በርግጠኝነት ለነናገር ምን ይችላል ይሄንን የቀናት ስሜቷን ይሄ ግለሰብ ህይወቱን እስከሚያጣ ድረስ ያደርሰኛል ብሎ አልገመተውም እንጂ በተለያየ ጊዜ በታሪኩም ላይ ተመለከተው ነገር ነው እንደምትቀና ያያል። ከመቅናቷ የተነሳ በሱ ላይ ልጆቿን ሁሉ ያሳመጸችናት ናት። ይሄ ደግሞ በርካታ ቤት ብንገባ የሚታይ ነገር ነው። የወላጆች ጸብ ሆነ ብለው ልጆችን አሳድመው ምንም ምሩቅም አይደለም ቅርብን አጠገባችን ያለ ነገር ነውና እንደዚህ አይነት ልጆች ማሳመጽ ጎረቤት ማሳመጽ ዘመድ ማሳመጽ እንደዚህ አይነት ተግባር ላይ በቀናት በመነሳት አንድ ሰው እንዲጣላ ከዛ በኋላ ደግሞ መጨረሻ ላይ እንግዲህ ይሄ ሰው መኖሩን ራሱ ማጥፋት እስከመፈለግ ድረስ የፈጸመችው ተግባር እያደገ ይመጣ ስለሆነ የክቷን ቀናት ለማስቆም የሚችለውን ያክል ሄዶ ከዛ በኋላ ግን የራሱን ህይወት መምረጥ ነበረበት ራሱን ማዳን ነበረበት። በተመሳሳይ ሁኔታ ጎን ለጎን ነው በየትኛው ማነት የግንኙነት መንገድ ለምሳሌ የምንጠቅሳቸው ጓደኝነት ወይንም ደግሞ ጉርብትና ወይንም ደግሞ የፍቅር የትዳር የቤተሰባዊነት የህይወት ወንድም የትኛውም ነገር ይሁን ቅናት በህይወት ውስጥ ያለ ነገር ነው። አንድ ሰው የተሻለ ነገር ሲኖረው አንድ ሰው ወደፊት መራመድ ሲጀምር አንድ ሰው የተለየ ነገር ሲያገኝ ስናገኝ የሚቀና ሰው ካጠገባችን ልናይ እንችላለን። የዛን ጊዜ ማምለጥ አለብን የዛን ጊዜ መውጣት አለብን የዛን ጊዜ ከዛ ሰው ዞር ማለት መቻል አለብን። አለበለዚያ ግን ዛሬ እንደተመለከተው ባለ ታሪኮቻችን ልንተካው ልንመልሰው የማንችለው ህይወታችን ላይ ሁሉ ጉዳት ሊያደርስ ስለሚችል ጥንቃቄ የሚፈልግ ነገር ነው። የቀና ሰው ማለት በኖርማል ማሰብ የማይችል ሰው ነው። የሚታየው የሚመርጠው መንገድ ሁሉ ያንን የተቀናበትን ሰው ማጥፋት ነው እንጂ ሌላ የሚያዩ ነገር ሌላ የሚመለከተው ነገር የለም። ስለዚህ የተቀናበት ሰው የቀናው ሰውዬ ወይንም የቀናችው ሴት ምንም ያህል መሄድ ቢኖርባት ፈጣሪን የሚንቅ ተግባር ህግን የደፈረ ተግባር ለመፈጸም ወደ ኋላ ስለማይሉ ጥንቃቄ ማድረግ መቻል አለብን። እየሳቅን ነው እኮ እንትና ይቀናብኛል እንትና ትቀናብኛለች ብለን እናወራው ያ ትክክል አይደለም። መጠንቀቅ መቻል አለብን። ምክንያቱም የቀና ሰው ማለት አይምሮ ማሰብ ማይችል ሰው ነው። ሌላው ደግሞ እናትና አባት ጸብ ላይ ልጆች መግባት የለባቸውም ወይ ደግሞ ሳይድ መያዝ የለባቸውም። አሁን አባትም እናትም አባት አሳድጓል ከእናት ጋር ባይስማማ ማሳድጎ ነበር። ነገር ግን ልጅየው ለእናት ነበር የምታደለው በሰዓቱ። ይሄ ደግሞ በፍጹም ልክ አይደለም ማለት ሊደረግ የሚገባው ነገር አይደለም። በመቀጠል ደግሞ አባትየው እስከዛ ጊዜ ድረስ ቤት ውስጥ የመቀመጣቸው ነገር ግራም ያጋባ ነው። 10 አመት አልጋ ላይ ይተዋል እንግዲህ ይታይሽ። ይሄ ማለት ደባል ሆኖ ነው አንድ ቤት ውስጥ ሲኖሩ የነበረው ማለት ነው። 10 አመት የተለያዩ የተፋቱ ህጋዊ ፍቺ ባይሆንም የተፋቱ ሰዎች አንድ ቤት ውስጥ ግን ይኖሩ ነበር። ቀድሞ መውጣት ነበረበት ሰውየው
እንግዲህ ለሞት ያደረሰችው እንግዲህ ይሄ ሁሉ ነገር ተደማምሮ ነው የተለያየ ሰው በሐሳብ የማይስማማ ሰው እንደባልና ሚስት አንድ ቤት የማይኖር ሰው መለያየት ነው ያለበት አንድ ባንድ ጣራ ስርም መኖር የለበትም እንግዲህ ባለ ታሪካችን ይሄንን ነገር ባለማድረጉ እጮኛ ይዞ እንኳን ሊያገባ በተዘጋጀበት ሰዓት የሚኖረው ከሚስትየው ጋር ነበር ከሚስትየው ጋር አንድ ቤት ውስጥ ነበር ከልጁ ጋር የሚኖረውና ቀድሞ መውጣት ነበረበት ባለመውጣቱ ምክንያት ነው ይሄም የደረሰበትና ከዛሬው ባለ ታሪካችን ምን ማረው አንድ ቤት ውስጥ ባንድ ጣራ ስር ስትኖሪ ካልተስማማሽ መለየት መቻል አለብሽ አልጋት ለይተሽ እንደደባል አንድ ቤት ውስጥ መኖር የለብሽም ወይ የሐሳብ መለያየት ይያለ መጣላላት ይያለ ኢቭን መዳኒት ከመደበቅ እየደረሰች የክፋቷን ጥግ ያወቀ አንድ ቤት ውስጥ መኖር አልነበረበትም መለያየት ነበረባቸው ሌላው ደግሞ የዛሬ ባለ ታሪካችን በጣም የተሳሳተውና ከሱ ህይወት ካባትየው ህይወት መረዳት ያለብን ነገር ምንድነው ውሳኔውን ይነግራታል እንደዚህ ላረግ ነው ለወጣ ነው አዲስ ፍቅረኛ አለኝ ምናምን የሆነ ቦታ ላይ አለ መግባባት አለ መስማማት በህይወታችን በመንገዳችን በስራ ቦታችን በተለያየ ቦታ ላይ ውሳኔዎች ይኖሩናል ሐሳባችንን እንቀይራለን ካንድ ነገር ወደ አንድ ነገር ያ ነገር ምንዴት ነው ለምሳሌ አሁን ስራ ሆኖ ስራ ልንቀይር ነው ወይም ደግሞ ቤት ሆኖ ቤት ልንቀይር ነው ወይ ደግሞ ሪሌሽንሺፕ ነው ከዛ ሪሌሽንሺፕ ውስጥ ልንወጣ ነው የሆነ ምን ኖርበት የቤተሰብ ቤት ሊሆን ይችላል ልንወጣ ነው መውጣታችን ከዛ ነገር መለየታችን ደስታ እንደማይፈጥር ለሌሎች ሰዎች እናቀ ሆነ ማውራት የለብንም መናገር የለብንም ያሰብነውን ያቀድነውን ነገር ድምጻችንን አጥፍተን ምክንያቱም የራሳችን ህይወት በራሳችን የመወሰን መብት አለን ማንን የማንንም መብት የማንንም ጥግ አልነካንም ስለዚህ ካልተመቸን ቤት ውስጥ ለመውጣት ካልተመቸን ስራ ለመልቀቅ ካልተመቸን የቤተሰብ ቤት ውስጥ ለመውጣት ካልተመቸን any kind of relationship ውስጥ ለመውጣት እኛ ራሳችን ማወቃችን በቂ ነው ለማንንም መንገር የለብንም አለበለዚያ እንደዛሬ ባለ ታሪካችን ጉዳት ይደርስብናል ያሰብነውን ነገር ይሄ አልተመቸንም ብለን ቦታ ልንቀይር የምን ሄደው አካሄድ ሁሉ መንገድ ላይ ሊቀርብን ይችላል ስለዚህ በብልሃት በጥበብ ህይወታችንን ስንመራ መንገዳችንን ለመቀየር ሐሳባችንን ስንቀይር ለማስተካከል ወደ ተሻለው ነገር እኛ ከረበሸን ነገር ስወጥተን ወደ አንደኛው የተስተካከለ ወደ ምንለው ነገር ውስጥ ለመሻገር ስናስብ ሐሳባችን የራሳችን ነው በጸሎት ብቻ ነው ከፈጣሪያችን ጋር አውርተን ወደዛ ነገር መሄድ ያለብን እንጂ ለምንድነው ለሰው ምን እናገረው ለምንድን ነው ለሰው ምናወራው ለምንድን ነው እንዲላረግ ነው ይሄን ልሰራ ነው ይሄን እንዲልሆን ነው አንደኛ ምቾት ያልሰጠን ቦታ ላይ ሆነን ይሄ ግለሰብ እዛው ቤት ይያደረ እዛው ቤት ይዋለ እዛው ቤት እየተመገበ አንጅን ትቼ እንደዚህ ላረግ ነው ይላታል ምን አይነት ሞኝነት ነው ይሄ እንደዚህ አይደረግም ችላ ማለት ነው ይሄ የንቀት ምን ታመጣለች የት ደርሳለች የቀና ሰው ማለት ማሰብ የማይችል ሰው ነው ክፉ ሰው ደግሞ ጫካይ ነው ክፉ ናት እቺ ሴት ክፉ ሰው ደግሞ ፈሪ ነው ፈሪ ስለሆነ ነው ጨካኝ የሚሆነው የጭካኔ ጥግ ማለት የሚመነጨው ከፍርሃት ነው ኢንሴኩሪቲ እሷ ጥሎኝ ይሄዳል እሱ ከሄደ ማንንም አይፈልገኝም እንደዚህ ባላለው ይሄና መጣለው የሚባል ከፍርሃት የሚመነጭ ስሜት ስለሆነ የትኛውንም ዱላ ታሳርፍበታለች ደሞ ማሳረፈችበት እንደዚህ ሰዎች አጠገባችን ሊኖሩ ይችላሉ ለውጥ ስናረግ ህይወታችን ለማሻሻል ስንራመድ ዝም ብለን ድምጻችንን አጥፍተን ቀደም እንዳልነው በጸሎት ከፈጣሪያችን ጋር ወደ ምንሻገርበት መንገድ ማለፍ ነው ያለብን እንጂ እልህ ተጋብተን አንድ ጊዜ የተሆነው ነገር እንዲነው ይያልን ማውራቱ ተገቢ አይደለም ለውጥም አይመጣ ለውጥ ነው መንፈልገው ብዙ ጊዜ እንመለከታለና ለምሳሌ ሰዎች አንድ ግቢ ውስጥ ተከራይተው ይኖሩና የተለያየ ቤት ለወጣ ነው ከዛ በርካታ ታሪኮች አሉ ያላስተላልፍናቸው ጉዳት ከመውጣታቸው በፊት ጉዳት ይደርስባቸዋል ወደ ውጪ ሊሄድ ያነሰው ለተጣላው ሰው ሄዶ ወደ ውጪ ሊሄድ ነው ወደ ውጪ ሊሄድ ስለሆነ እንደዚህ የሆነ ነው ይያለ ከዛ ሰው ጋር መበሻሸቅ ይጀምራል ሞኝነት ነው ምን ያርግልናል ንቀነው ያንን ነገር የራሳችንን ህይወት መግፋት መቻል አለብን የተጣላነው ሰው ያናደደን ሰው የበደለን ሰው እሱን ማብሸቅ ማለት እድሚያችንን መፍጀት ነው እሱን ማብሸቅ እሱን ማናደድ ሐሳብ ይዘን ሄደን ከነሱ ጋር መከራከር ማለት ለነሱ ዕቅና መስጠት ነው በራሳችን ላይ ማንገስ ነው ይሄ ያስፈልጋል አይደለም ይሄ ግለሰብ እንግዲህ ከ10 አመት በፊት በህግ ያልተወሰነ ነገር ግን ውስጡን የፈረሰ ትዳር የተፈጸመበትን ነገር ይሄን አድርጓል በጭካኔ ደግሞ እንዲህ አድርጋለች ባያወራ ኖሮ ወስኖ ቢሆን ኖሮ በዛው ቀርቶ ቢሆን ኖሮ ለስራ እንደወጣ ባይመለስ ቢኖር ይሄ ሁሉ ነገር አይደርስም ነበር ወዴ ስለህት ቤተሰቦች ፈጣሪን ፈርቶ
ህግን አክብሮ መኖር የሰው ዘር ሁሉ ግዴታ ነው። በተለይም ከህሊና ጓዳ ነፃ የህይወት ማንነት እንዲኖረው የተመኘው ሁሉ ክብሩን የሰው ህይወት ማክበር ተገቢ ነው ይያልን እራሳችንን ከወንጀልና ከወንጀለኞችን ጠብቅ ይያልን የዛሬን በዚያ በቃን ቸርን ሰንበት እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸርን ሰንበት።